የኢህአዴግ ምክር ቤት ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ የኢህአዴግ ስራ አስፈጻሚ ኮሚቴን የግንባሩን ምክር ቤት ስብሰባ እንዲሁም የግንባሩን ሊቀመንበር ምርጫ ሂደት በተመለከተ ነው ለጋዜጠኞች መግለጫ የሰጡት። የኢህአዴግ ስራ አስፈጻሚ ኮሚቴ ከመጋቢት 2 እስከ መጋቢት 10 2010 ዓ.ም ከህት ድርጅቶች የቀረቡ የግምገማ ሪፖርቶች ላይ ሰፊ ውይይት አድርጓል። ይህንን ተከትሎም የኢህአዴግ ምክር ቤት ከመጋቢት 12 እስከ 18 ድረስ የግንባሩን ስራ አስፈጻሚ ኮሚቴ ሪፖርት መሰረት አድርጎ ተወያይቷል። ግልጽ፣ አሳታፊና ዲሞክራሲያዊ በሆነ መንገድም ገምግሟል ብለዋል አቶ ሽፈራው ሽጉጤ። ጥልቀት ያለው ግምገማ ከመጋቢት 12 እስከ 18 ድረስ የኢህአዴግ ምክር ቤት አካሂዷል። በዚህ ላይ ተመስርቶ ግምገማውን በእያንዳንዱ አካል ላይ እያንዳንዱ ጉዳይ ተፈትሾ ከዚህ ችግር በፍጥነት የምንወጣበትና የጀመርነውን የሰላም፣ የጀመርነውን የልማት፣ የጀመርነውን የዲሞክራሲ ስርዓት ግንባታ በፍጥነት ማስኬድ የምንችልበት ሁኔታ መስራት እንዳለብን የኢህአዴግ ምክር ቤት ወስኗል። ምክር ቤቱ በዋናነት ስራን ለመገምገም እንደሚሰባሰብ የገለጹት ኃላፊው ያጋጠሙ የአመራር ክፍተቶችን የመተካት ኃላፊነትም አለው ብለዋል። በዚህ ሂደትም የግንባሩ ሊቀመንበር ዶክተር አብይ አህመድ እንዲሆኑ መርጧል ነው ያሉት። የምርጫ ሂደቱም ግልጽና ዲሞክራሲያዊ እንደነበር በመጠቆም ምርጫችን የነበረው በጣም ግልጽ፣ ዲሞክራቲክ እና በትግል ላይ የተመሰረተ በድርጅታችን ኢህአዴግ ታሪክ ከየትኛውም ጊዜ በተሻለ ሁኔታ በድርጅቶቹ መካከል መቀራረብን ሊፈጥር የሚችል በድርጅቱ አመራሮች መካከል መቀራረብ፣ መተማመን የሚፈጥር በግልጽ ውይይትና ትግል ላይ ተመስርቶ የግንባራችን ሊቀመንበር መርጠናል። ስለዚህ ሂደቱ ኢህአዴግ በድምሩ ያሸነፈበት እና ኢህአዴጋዊ መንገድ በእርግጥም ማሸነፍ የሚችል መስመር፣ ሀያል መስመር ያለን መሆኑን ያረጋገጥንበት ነው። በዚህ ሂደት ድርጅቶቻችን መካከል ያለው ጓዳዊ ዝምድና በትግል ላይ ተመስርቶ ማጠናከር የሚችል ቢያንስ በአመለካከት ደረጃ መግባባት ተፈጥሯል። ተግባራዊ እንቅስቃሴውም ከዚህ በኋላ የሚቀጥል ስለሆነ ይሄው ተጠናክሮ የሚቀጥል ይሆናል ማለት ነው። የግንባሩ ሊቀመንበር ለመምረጥ እጩዎች ከምክር ቤቱ ተጠቁመው ድምጽ መሰጠቱን የገለጹት አቶ ሽፈራው በድርጅቶች የቀረቡ እጩዎች እንደሌሉና የኢህአዴግ አሰራርም ይህንን እንደማይፈቅድ ተናግረዋል። በመጀመሪያ ድርጅቶች ያቀረቧቸው ካንዲዴቶች የሉም። ካንዲዴት በድርጅት አልቀረበም፣ በአሰራራችንም አይቀርብም። እንደዚህ ተብሎም ከሆነ ትክክል አይደለም። ኢንዲቪዥዋል 180ም ሰው ካንዲዴት የመሆን መብት አለው። ስለዚህ ለአንድ ቦታ በአጋጣሚ ሆኖ ሶስት ቦታዎች ማለት አንድ ቦታ ነው ክፍተት የነበረው። ለአንድ ቦታ ምክር ቤቱ የተስማማ ሶስት እጩ ለመጠቆም ነው። በሶስት እጩ ምክንያት አራት ድርጅት ስላለን አይደለም፣ ከአንድ ድርጅት ሁለት ሰው ሊጠቆም ይችላል። ስለዚህ ከቀረቡት እጩዎች መካከል ነው የተጠቆሙት እንጂ በፓርቲ ደረጃ የተደረገ ጥቆማ የለም። የሚመረጠው የምክር ቤት አባሉ አንዴ ወደ ምክር ቤት ከገባ በኋላ አንድ አካል ነው። ስለዚህ ከዚህ አንድ አካል መካከል ነው ሰው የሚመረጠው ማለት ነው። በዚህ መንገድ ነው የመጣውና የትኛውም ብሔራዊ ድርጅት አባል ሊሆን ይችላል። ሰው በምክር ቤት ውስጥ ካሉ ሰዎች ብቁ ነው የተባለው ሰው ይጠቆማል። አሰራሮች አሉት፣ ሂደቶች አሉት፣ ፕሮሲጀርስ አሉት። በዛ ፕሮሲጀርስ አልፎ ድጋፍ፣ ተቃውሞ፣ ጥያቄ፣ አስተያየት ቀርቦ ከዛ በኋላ ወደ ድምፅ አሰጣጥ ስርዓት ይካሄዳል። በዚህ መንገድ ነው የመጡት። የነበሩ ጥረቶችን በማስወገድ ሁሉም የኢህአዴግ ድርጅቶች አመራሮች ለውጤታማነት ለመስራት ከስምምነት መድረሳቸውን አቶ ሽፈራው ተናግረዋል። የመረጥነውን አመራር ደግፎ በዙሪያው ራሊ አድርጎ በመቆም በኩል የነበሩ ጥረቶችን በማስወገድ አዲስ ከመረጥነው አመራር ጋር ሁሉም የኢህአዴግ ድርጅቶችና አመራር በጎኑ በመቆም አዲሱ የመረጥናቸው መሪያችን በአግባቡ ሀገሪቱንና ሕዝቧን እንዲሁም ድርጅቱና መስመሩን መምራት የሚችሉበትን ሁኔታ መፍጠር የሚያስችል ከፍተኛ የሆነ መግባባትና መስማማት ባለበት ሁኔታ የተጠናቀቀ መሆኑን ለመንገር ነው። በድርጅቱ ከፍተኛ የስልጣን አካል የሆነው የኢህአዴግ ጉባኤ በነሐሴ ወር መጀመሪያ እንደሚካሄድም የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ ተናግረዋል።